ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ መስከረም 19 በአዲስ አበባ ከተማ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያይቱ አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ በልዩ ቅባትና መገለጥ የምታገለግለን ነቢይ ተሰራ አብዱራሂም እናንተን በኃይል በስልጣንና በሞገስ ታገለግላችኋለች። መርዶክዮስ አቅም ይያለው የተገባው ስፍራ ከፍ ያለ ቦታ ሆኖ ይያለ እታች ሆኖ ስገድ ይባል ነበር። እሱ ግን በፍጹም አለ ለነገስታት ንጉስ ሰግዳለሁ እኔን ደግሞ ወደ ከፍታ ይመልሰኛል አለ። አሜን። ምንድን ያረካት? ተደብቀህ ነበር። ምን ነበር ምታረጋ? ተደብቀህ አትሞትም። ሌላስ? ቁጣታችሁን ሰብስቡ፣ ጊዜያችሁ አልቋል። በጌታ በኢየሱስም ልቀቁና ተስማምቶ እንዳይኖር አርጋለሁ። ተስማምቶ እንዳይኖር በጌታ በኢየሱስ ክርስቶስም ጊዜ አልቋል። ያደረክበትን ኮተትህን ያዝና ልቀቀውና። ወይ ምንድን ያረከው? ድብርቱን እንዲጠላ ሌላ ሰርቶ እንዳያገኝ ሌላ ጤናውን እንዲያጣ በኢየሱስ ክርስቶስም ለቃችሁ ሂዱ። ምንድን ነው የምታረጋት? እንዴት ቀምጣታለሁ? አስቀምጣታለሁ። ሽባ ልታረጋት የምትፈልገው? ጊዜ አልቋል። ሽባ ታረጋትም። በናዝሬቱ በጌታ በኢየሱስ ልቀቃትና ልታሳብዳት፣ ልጆቿ እንድትበትን። አዎ ምን ታመጫለሽ? ቤቷ ሰላም አትፈልግም። አዎ እንድታብድ ነው የምትፈልገው። ትሞታለች። ትሞታለች ገና። አዎ በናነቷ ባያችሁ። ጌታ በኢየሱስ ክርስቶስም ወንድም እህቶቼ፣ አራቱም ላይ ያላችሁ ጋኔኖች ያስጨነቃችኋቸው በአንድ ላይ ለቃችሁ ውጡ በኢየሱስ። ታዲያ ሐሙስ መስከረም 19 ከማለዳው አንድ ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመትገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ለዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ